ሰላም ነው አመሰግናለሁ እንግዲህ እንደ ብርቄ ብዙ ያው በንግግር ብዙም ችሎታዬ አነስ ያለ ነው በመስጋና በዜማ በጀምር ደስ ይለኛል ፈቃዳችሁ ከሆነልኝ ያው የስነ ጽሑፍ ተማሪም ስለነበርኩኝ ጣር ጣር አድርጌ ያው አብርሽ ሲደውልልኝ በድንገት ይመጣናል ብዬ ማስበው ነገር ይዤ መጥቻለሁ እና መስግን እስኪ ያው አባቶቻችን ፊት ባይመጥንም እስኪ ፍቅር ሰላም ይንገስ ክፋት ተንኮል ይጥፋ ጥላቻ ይመንምን አንድነት ይፋፋ በእናት ሀገራችን በመድራችን ሁሉ ብስራት ይዞ ይምጣ ብርሃን መስቀሉ ናምነው የሰው ልጅ ክቡር ነው ሲፈጥረው አምላክ ሰው ሰውን አይግደል ሰውን በመላክ ባለም ላይ ስንኖር በህይወት ዘመናችን ሰብአዊነት ይሁን አብይ ፍኖታችን ናምነው እናመሰግናለን እንኳን አደረሰን እንግዲህ ግጥሞችም አሉ ከግጥሞቹ በፊት ግን ምንድነው እኛ ብዙ ጊዜ አንግባባም የተግባባን አይደለምና ይሄኛው ደግሞ ከጨዋነታችን ከኢትዮጵያዊነት ጨዋነት ትንሽ ያፈነገጠ ነገር ነውና ዘፋኞቻችን ራሱ የኛ ሙዚቀኞቻችን አንዱን ብለው ወደ አንዱ ሲሄዱ ደግሞ እንደገና በሐሳባቸው ጽናት የላቸው ለምሳሌ ልንገራችሁ ሐመልማላባተ ለኑር ካንተ ጋር ለኑር ትሁን ዓለሙ ሁሉ ትሁን ላስብበት እንዳትለኛሁን እሺ በለኝ ፍቀዲያን ተልሁን ትልና በሌላው ቀን ደግሞ ፍታኝ በቃ ፍታኝ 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 በቃ ፍታኝ አታንገላታኝ ዴ ባቋማችን እኛም ህዝቦችም ውስጥ እንደዚህ ነው ያለው ጋሽ ጥላሁን ገሰሰም እንደዚሁ ዛሬ ልደቱ ነው ያው እናንሳውስኪ እሱም ምግብማ ሞልቷል አምላክ መትነሳን የፍቅር ረሃብ ነው እንዲህ ያከስ ይልና ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ አይ አያችሁ የተጋጩ ሐሳቦች ናቸው ኤፍሬም ታምሩም እንደዚሁ በፍቅርሽ መያዘን ባንቺ መቸገርን በፍቅርሽ መያዘን ባንቺ መቸገሬን እንዳልተመካብሽ ብሎ እንደገና ደግሞ ዞር ይልና እስኪ አይ ልትሞክር ነው መሰለው እስቲ ወለለ እሱም ደግሞ ምን ይላል መሰላችሁ ተሟጧል ተራክፏል የሆዴ መውደዱ ከበቃሽ በቅቶኛል ያውልሽ መንገዱ አያችሁ ፀሐይም እንደዚሁ ጊዜ ውርዝም እንጂ ማየት አይሻለው ጊዜው ይርዘም እንጂ ማየት አይሻለው ሞት ካለየ በቀር በህይወት ያለው ይልና በጣም ይናፍቃትና እንደገና ምን ይላታል ተበድየስ ማሪኛ አልልም የቀረው ይቅር እንጂ እንኳን ልልክ አማላጅ እግሬ አይረግጥም ያንቺ እንደች ስለዚህ ሁላችንም እባካችሁ ውሳኔያችን አንድነታችንን ሚወላውል ጽናት የጎደለው ነገር ባይሆን ደስ ይለኛል ለማለት ይሄን ለማስተላለፍ ያህል ነው አመሰግናለሁ እንዲሁም ቃላዊ ግጥሞቻችን የሚባሉ አሉ ቃላዊ ግጥሞች በተለይ
የስነ ጽሁፍ ተማሪዎች በብዛት ያውቋቸዋል ቃላዊ ግጥሞች አንድነታችንን ብዙ ጊዜ ተስፋ ምን ቆርጥባቸው በሰው ግንኙነት ላይ ማለት ነው ቃላዊ ግጥሞች ናቸው ያመኝ የነበረው አያመኝም ቀረ ያመኝ የነበረው አያመኝም ተውኩት ያስተማሚ ነገር ሲቸግር አየሁት ልጅ የለኝም ብላ ታዝናለች መሃን የተወለደው ልጅ እንሰሳ ሲሆን የኔ አባት ጌታ ነው የኔ አባት ደሃ ነው የኔ አባት ጌታ ነው ይላል የሰው ሞኜ ደሃውም ጌታ ነው እንጀራ ሲያገኝ አዎ መርዝህን ወሰድኩት ሰጥቼህ ሌላ መርዝ ኃጢአት ሰራሁ ብለህ ለቄሳት እናዘዝ ያለንበት ጉዳይ ስለሆነ ነው ተናገርኩት ይቅርታ አባቶቼ ካስቀየምኩ ለዘመኑ የኢንፎርሜሽን ቴክኖሎጂ ዕውቀቶ ጥራት አስተማማኝነትና professionalism targeted technology hallelujah እናስተምሮና ከዘመኑ ጋር እናራምዶ በነገራችን ላይ ያወቅንም አንዳንዴ ያወቅንም ውስጣችንን ምን ደፍነው ብዙ ሰዎች አለን ክፋት እንደሆነ ያወቅነው ወይም ደግሞ አንድ ጋዜጠኛ ወደ አንድ አርብቶ አደር ቤት ሄደና ሰሞኑን ሶሻል ሚዲያ ላይ ያየሁት ነውና ወደ አንድ አርብቶ አደር ቤት ሄደና ስለ ከብቶቹ ሁኔታ እየጠየቀው ነው እንዴት ነው ላሞች በጣም ደስ ይላሉ ያማምራሉ አዎ እንዴ አበላቸዋለሁ አሁን እስኪ እነዚህ በቀን ስንት ሊትር ይታለባሉ የትኛዋን ነው ጥቁሯን ነው ነጯን እሺ ነጯ ስንት ትታለባለች? ሁለት ገምቦ። ጥቁሯስ? ሁለት ገምቦ። እንዴ? ግራ ገባው ጋዜጠኛው። ለምን ጥቁሯ ነው ነጯ ነው ነጯ ነው ብሎ አማረጠው። እሺ ምንድነው መታበላቸው እነዚህን ላሞች ወተት በደንብ እንዲያፈልቁ ሲላቸው? የትኛዋን ጥቁሯን ነው ነጯን? እሺ ነጯን ምንድነው መታበላት? ያው ሳር ነው። ጥቁሯንስ ሳር ነው ጋዜጠኛው ግራ ገባውና ቴ ምንድነው ጥቁሯን ነው ነጯን ነው የምትል ተመሳሳይ ጥያቄ ከሆነ የጠየቅኩህና ለምን ተመሳሳይ መልሳት መልስልኝ ሲለው አይ ነጯ የኔ ስለሆነች እኮ ነው አለ አሃ ጥቁሯስ የሰውናት እንዴ አይ የኔ ናት አያችሁት ልባችንን ስለዚህ ሁላችንም ልባችንን بنመልሰው ነው የሚቻለው እኔ አላቀም ብቻ በዚህ ባውዳመትም እንደዚሁ ባውዳመት ጊዜ ብዙ ነገር እንመኛለን በተለይ በአዲስ አመት ምኞታችን አለ መጠጥ እንተዋለን ሚላለ ሲጋራ ማጨስ ተዋለሁ ሚላለ ጫት መቃም ተዋለሁ ሚላለ ይሄ ዋናው ነገር አይደለም ልባችን ነው መቀየር ያለበት ብዬ ነው ማስበው እኔ እንደውም አንዷ አንተ ግን በቃ መጠጥ ተዋላልኩም አሁንም ተጠጣለህ አይደለ እንዴ አንቺ ቻፕስቲክ መቀባት ሜካፕ መጠቀም ተያላልኩሽም እንዴ አይ እኔ እኮ አምሬ እንድታይ ነው አይደለ እንዴ መቀባው እኔም ስጠጣ ነው አንቺ አምረሽ የምትታይ እንዴ አይነት ሰዎች መቀየር አለበት አንድ ግጥም ልጋብዛችሁ እስኪ አሁን ነው እዚህ ጋር ቁጭ ብዬ ሞካከርኳት ምክንያቱም ሰው መሆን ስላለብን ነው ሁላችንም አዲስ ዘመን ሲመጣ በአዲስ መልክ ልባችንን ማጥራት ስላለብን ማለት ነው ዛሬም ሰው ይመታል ዛሬም ሰው ይሞታል ዛሬም ግፍ ይሰራል ዛሬም ህዝብ ይፈራል ዛሬም ክፋት ገኗል ዛሬም ግጭት ሰፍኗል
ሰው ማረጉን አጣ ፈጣሪም ተቆጣ ገራገር ሰው ያልነው አመል ያወጣ ለውጥ አይታሰብም ሺ ንጉስ ቢመጣ ምን ነው ልቦናችን በጅጉ ታወረ የጨዋነት ታሪክ ተረት ሆኖ ቀረ እባካችሁ ወገን ዓለም ታዘበችን ያ የምንኮራበት ይመለስ ክብራችን ልባችን ይለወጥ ልክ እንደ ብራችን አመሰግናለሁ እንግዲህ ያው ወሬ አላበዛም ብያችኋለሁ በብዙ ጊዜ ዜማ ነው የሚቀናኝ ዛሬ የጥላሁን ገሰሰ ልደት ነው ጥላሁን ገሰሰ የኪነ ጥበብ ንጉሳችን ነበር በተለይ በሙዚቃው እና ጥላሁን ገሰሰ ተቦርነህ እንደሚለው በጣም በጣም ትልቅ የሙዚቃ ንጉስ ነውና ጥላሁን ገሰሰ በስሙ ሁሉ ዘፍኗል ጥ በጥ የሚጀምር ዘፈን ላ በላ የሚጀምር ዘፈን ሁ በሁ የሚጀምር ዘፈን ን በነ የሚጀምር ዘፈን እንዳለ ታውቃላችሁ ለምሳሌ ጥ ጥሩ መተጠፋ ከቀመም እንደምበላል ታውቁታላችሁ አይደል ላ ላንቺ ብዬ ሁሉን ትቼ ሁ ሁሉንም ነገር ለይቻይቻለሁ አይቻለሁ ሁሉንም ነገር ለይቻይቻለሁ ን ንትርክ ንዝንዝ ገ ገንዘብ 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 ያለው ያውጣ ሰ ሰላምታዬ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንት እንደምጎዳ ሰ ሰላም ላንቺ አለኝታዬ እንደምን አለሽ አበባዬ አመሰግናለሁ መልካም በዓል ቴንክ ዩ